ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩት ይህንን ቺክን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ በማድረግ የደወሉን ምልክት እየተጫናችሁ ቤተሰብ ሁኑ። ቺክኑ እንግዲህ በሩዝ እና በቂጣም የሚበላ ነው። ከህንዶች አይነት አሰራር ስፓይሲ በደንብ ያለው ቅመም በደንብ ያለው ነው። እኔ ልጆቼ ይወዱታል። በዮገርት በእርጎ ማለት ነው፣ በዛ ባለ ቅመም የሚሰራ ነው። የራሴን የምፈልገውን ቅመም ተጠቅሜ ነው የምሰራው ማለት ነው። እንደምታዩት እዚህ ጋር ቅመሞች አሉኝ። ወደፊት ስሰራ ሁሉንም ቅመሞች ዝርዝራቸው ይጻፋል፣ እነግራችኋለሁም። ወቅቱ ጾም ወቅት ቢሆንም ያው ግን እቤቶች ለልጆቼ እኔ እሰራለሁኝ። ጾም በሆነም ወቅት እሰራለሁኝ፣ ይሄ እውነታ ነው። ስለዚህ እኔን የሚከተሉኝ ደግሞ ብዙ አይነት ሰዎች ስላሉ በዛውም ለእነሱ ይሆናል ብዬ ነው ማለት ነው። አየሩ እንደምታዩት ውጩ ደስ የሚል ስለሆነ እዚህ ጋር ከታትፍና በጣም ቅመም ብዙ ስላለው በኃይለኛ ደግሞ እሳት መጥበስ ስለሚፈልግ ውጭ ላይ እሰራለሁ ማለት ነው። ውጭ ማለት ያው ቅዝቃዜ ያለ ስታዩት፣ ዝናብ የለም ስኖው የለም እንጂ አየሩ ይቀዘቅዛል። በጣም ግን አይቀዘቅዝም፣ ደህና ነው። ደረብረብ አድርጌ ጋራጅ ውስጥ እሰራለሁ ማለት ነው። እንደዚህ እንደምታዩት መጀመሪያ መጥበሻችንን ጋል አድርገን የከተፍኩትን ሽንኩርት ማድቀቅ አያስፈልገውም። ሶስት ሽንኩርት ከትፌ ነበር እንዳያችሁት። እሱን ትንሽ ኃይል ባለው እሳት ጥብስ እናደርገዋለን ማለት ነው። ይሄ ቺክን እንግዲህ ይህን የዶሮ እግሩን ነው የሰራሁት እኔ፣ ግን ሙሉውንም ገነጣጥለው ይሰራል። ብረስቱንም ከትፎ መስራት ይቻላል። የፈለጋችሁትን አይነት መስራት ይቻላል ማለት ነው። ሽንኩርቱ ብራውን ነገር ሲሆን በደንብ ጥብስ ሲል ቲማቲም ከተፍ ከተፍ አድርገን እንጨምርበታለን። እንደፈለጋችሁ ጎረድ ጎረድ አድርጋችሁ መጨመር ነው ማለት ነው። ከዛ በደንብ ቲማቲሙ ሙሙት እስከሚል ድረስ እንጠብሰዋለን። የተፈጨ ነጭ ሽንኩርት እና ዝንጅብል በአንድ ላይ ያለው እንጨምራለን። እሳቱን እንግዲህ መመጠን ያስፈልጋል። አሁን ቲማቲሙ በደንብ እንደዚህ እንትን ካለ በኋላ ትንሽ ቀነስ እያደረግን በተለይ ቅመማ ቅመሞቹን አሁን በርበሬውን ስንጨምር እዚህ ጋር እንደምታዩት በርበሬ፣ የነጭ ሽንኩርት ፓውደር እና የቺክን ሲዚኒንግ ሚክስ ነው ያደረግኩት መጀመሪያ ይሄ ያለው። ከዛ ደግሞ በተጨማሪ ብላክ ፔፐር፣ ኮሪያንደር እና ኩሚን ነው አለኝ። የለኝም ብላችሁ አትጨነቁ። በርበሬና ነጭ ሽንኩርት ራሱ ካለው ለምሳሌ ኢትዮጵያ ውስጥ ከሆንን ፍረሽ የሆነውን ነጭ ሽንኩርት፣ ዝንጅብል፣ ይሄ ኮሪያንደር የድንብላል ቅጠል እንትኑ እንደሚሸጥ አውቃለሁ። ቅጠሉ ፍረሹ ይሸጣል። አሳ ስጠብሰን የገዛ ነበረ እሱን በቃ ባለን ነገር በዛ አድርገን ቅመሙን እንደምትወዱት መጠቀም ነው። ከዛ በደንብ ትንሽ ጠበስ ካደረግ ነው በኋላ ቅመሙን አንድ 5 ደቂቃ 6 ደቂቃ ከጠበስ ነው በኋላ ቺክኑን እንጨምራለን። የፈለጋችሁትን አይነት ቺክን መጨመር ይቻላል። ትንሽ ጠበስ ካለ በኋላ አሁንም እንትን እንጨምራለን፣ ጨው እንጨምራለን። ለመጀመሪያ ጊዜ ትንሽ ጨው እንጨምራለን። አሁን እሳታችንን ሚዲየም ላይ አድርገን ከ10 እስከ 12 ደቂቃ እናበስለዋለን። ይሄ የአበሻ ዶሮ ሲሆን ነው እንጂ ይሄኛው ቶሎ ነው የሚበስለው። እንደምታዩት ከ10 እስከ 12 ደቂቃ ካበሰልኩት በኋላ ዮገርት እጨምራለሁ፣ እርጎ ማለት ነው። ልጆች ይወዱታል። ይሄንን በሩዝ መብላት ይቻላል፣ በቂጣ መብላት ይቻላል። በቂጣ ነው ሲበሉ ያየሁት። የህንዶች ምናምን ናቸው ይሄንን የሚሰሩት እና ብዙ አይነት አሰራር ታያላችሁ። እሳቱን አሁንም ሚዲየም ላይ አድርገን አሁንም ትንሽ ደቂቃ እናንተ ከትከዋለን ማለት ነው። ዶሮ ቶሎ ነው የሚበስለው፣ ምንም ችግር የለውም።
ምንም አይነት ውሃ አንጨምርም እስከ መጨረሻው ድረስ በራሱ በቲማቲሙ ችክኑ ስታደርጉ በሚፈጥረው ውሃ ነው ዝም ብለንም እናበስለው ማለት ነው። አሁን መጨረሻ ላይ ከፈለጋችሁ ፍረሽ የሆኑ ቅመሞች መጨመር ይቻላል። ዝንጅብልም ከተፍ ከተፍ አድርጎ ከላይ ለጣዕም ጣል ጣል ማድረግ ይቻላል። ጨዋችንን ቀምመን መቅመስ የማትችሉ ከሆነ ደግሞ በኋላ ላይ የሚበላ ሰው እየቀመሰ መጨመር ይችላል። ዝንጅብል እኔ ፍረሹን ዝም ብዬ ከላይ ጣል ጣል አድርገዋለሁ። ትንሽ ከድኜ ካንተከተኩት በኋላ አነሰዋለሁ ማለት ነው። ይሄንን ልጆቹ አይወዱትም እንዳይበዛ ነጭ ሽንኩርቱም ላይ ስላለው ማለት ነው። ይሄን ይመስላል እንደምታዩት። ይሄን እንግዲህ በሩዝ መብላት ይቻላል፣ በቂጣ እንደነገርኳችሁ መብላት ይቻላል፣ እንደፈለጉ መብላት ይችላሉ። ምሳ ቃ ይዞ በሩዝ መሄድ ይቻላል። በጣም ቆንጆ ነው፣ የሚጣፍጥ ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እንደምታዩት ለራሴ ደግሞ ፓስታ ነበረኝ። እዚህ ጋር ቂጣ የጋገርኩት ነበረ ከዚህ በፊት። ይኸው በጣም ቆንጆ ነው፣ ይወዱታል። ሰርታችሁ ሞክሩት፣ ደስ ይላል አይነት ማለት ነው። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው።